official studio gabchalo ከሰሞኑ ከመኖሪያ ቤታቸው እንዳይወጡ ተከልክለው የነበሩት የኦነግ ሊቀመንበር አቶ ዳውድ ኢብሳ ከቢቢሲ አማርኛ ጋር ቆይታ አድርገዋል። የመጨረሻ የህግ አውሪ የህጋዊ አካሄዱ ክርክር ሲበጠስ ድረስ መስዋዕትነት ቢኖርም እንቀጥላለን። የፌዴሬሽን ምክር ቤት የትግራይ ክልል ምርጫን ማስቆም ይችላል? የህግ ባለሙያዎች ይተነትኑናል። እንዳውም የፌዴሬሽን ምክር ቤት የፌዴራል መንግስት ሚኒስትሮች ምክር ቤትን አልቃ ግባ ከተባለ የሚኒስትሮች ምክር ቤት እንቢ ማለት አይችልም። ትዕዛዝ ነው። በፌስቡክ በሳተላይት ባጭር ሞገድና በአሃዱ ኤፍኤም 94.3 እንደምጣለን። አብራችሁን ቆዩ። ፖሊስ የሀገር ውስጥ ምስጢር ለአሸባሪዎች አሳልፎ ሊሰጡ ሲሉ ያገኙዋቸው ያላቸውን ሁለት ከፍተኛ የህወሓት አባላትን ጨምሮ አራት ሰዎች በቁጥጥር ስር አውለዋል። አባላቱ በህግ ጥናትና ምርምር ኢንስቲትዩት ውስጥ በሚኒስትር ዴኤታ ማዕረግ ዜሮ የነበሩት አቶ ተስፋ ለሚደጎ እንዲሁም የህወሓት የአዲስ አበባ ጽህፈት ቤት አስተባባሪ የሆኑት አቶ ተወልደ ገብረ ጻድቃን ናቸው። ትላንት ፍርድ ቤት የቀረቡ ተጠርጣሪዎች ዋስትና ቢፈቀድላቸውም የዋስትና መብታቸው ተፈጻሚ ሳይሆን መቅረቱን ጠበቃቸው ክፍላይ ማህሪ ለቢቢሲ ተናግረዋል። ወንጀሉ ያገር ሚስተር አሳልፈዋል ወይም ማሳለፍ ሞክሯል ቢባልም ትክክል ነገር ነው። ምን ሚስተር ነው ያሳለፉት? ምንድነው የተገኘው? በተጨማሪም በብጥብጥ ተሳትፏላቸው የሚለውን ምንድነው የሚያስጠይቃቸው ነገር የሚለውን ነገርም መዘርዘር አለበት ቢል መከራከሪያ አቅርበን ስለነበረ ፍርድ ቤቱ በ21 ያደረግነውን ክርክር መነሻ በማድረግ ከዚህ በላይ የምርመራ ጊዜ ለመፍቀድ ምክንያት የሚሆን ነገር አላገኘሁበትም። ስለዚህ እያንዳንዳቸው የ5000 ብር ዋስትና ሲይዘው እንዲወጡ ውሳኔ ሰጥቶ ቤተሰብ የዋስትና ገንዘቡን አስይዞ የመፍቻ ትዕዛዝ ይዞ ወደ አዲስ አበባ ፖሊስ ሄደ። አዲስ አበባ ፖሊስ የመፍቻ ትዕዛዙን ፕሮሰስ እያደረጉ እያሉ በሌላ መንገድ ይግባኝ ጠይቆ ስለነበረ የአዲስ አበባ ፖሊስ እስረኞቹን ወደ አራዳ ጭኗቸው ሄዶ የዋስትና መፍቻ ትዕዛዝ ሳይፈጸም ነው የቀረው። የኦነግ ሊቀመንበር አቶ ዳውድ ኢብሳ ከባለፈው ሳምንት ጀምሮ መኖሪያ ቤታቸው በጸጥታ ኃይሎች ተከቦ ሰንብቷል። እርሳቸውም ሆነ ቤተሰብ አባላት ከግቢ መውጣትና መግባት ተከልክለው ነበር። አልፎም የስልክ መስመሮቻቸው ተቋርጠው ነበር። ይሁን እንጂ ከዛሬ ጀምሮ መንቀሳቀስ መጀመራቸውን አቶ ዳውድ ኢብሳ ነግረውናል። ጅባት ታምራት የሚያውቁት የደህንነት ስጋት ነበረቦ ወይ ሲል ጠይቋቸዋል። እንግዲህ አሁን ባለንበት ሁኔታ ማውቁ ያስቸግራል። እየተመላለሱ የሚመጡ ማስፈራሪያዎች 3 አመት የኖርንበት ነው እና እኔ እዚህ አይነት ሁኔታ መረጃ ሲመጣ ትኩረት አልሰጠውም። ምክንያቱም ተደጋግሞ በየሳምንቱ በየ2 ሳምንቱ የሚመጣ ስለሆነ አንድ ይሄ ነው። ይህንን ፈርተ ስራ መስራት አታቆም። ሁለተኛው ከሀጫሉ ግድያ በኋላ እና ከአማራ አካባቢ ያሉ አመራሮች ከተበደሉ በኋላ የሆነ ነገር ሊሆን እንደሚችል ማንም የሚረዳው ነው። እንደዛው ተረድተን ነው እኛ የምንንቀሳቀሰው። በማንም ላይ ሊደረግ ይችላል። መደወልም ሆነ ከሰዎች ጋር መገናኘት አይችሉም ነበር። የቤተሰብ አባላትም እንዳይወጡም እንዳይገቡም ተከልክለው ነበር። እኛም ያናገርናቸው ከፍተኛ የኦነግ አመራሮችም እርስዎ ለማግኘት ያደረጉት ጥረት እንዳልተሳካ ነግረውናል እና እነዚህ ሁሉ የተወሰዱት እርምጃዎች የእርስዎ እንደነት ለማስጠበቅ ነው ተብሏል። በእነዚህ ጉዳዮች ላይ ጠየቁም እርስዎ? የስልኩን መቋረጥ እኔ የደህንነት ጉዳይ አድርጌ አልወሰድኩትም። ምክንያቱ ለሌላ ኦፕሬሽን ያደረጉት አድርጌ ነው የወሰድኩት። እነዚህ ሁለቱ ይገናኛሉ ብዬ ማመን ትንሽ ያስቸግሮኛል። ግን የሚገናኙ ሊሆኑ ይችላሉ። ማወቅ አይቻልም። ምንም ማድረግ አይቻልም። ተቋርጧል እሱ እስካሁን ድረስ። እንግዲህ እርሶ ማግኘት በማይቻልበት ሰዓት ላይ የእርሶ ሊቀመንበር አቶ አራርሶ ቢቅ ላይ የመረሱ ስብሰባ ተካሄዱ ነበር። በጉዳዩ ላይ ተላዩ አስተያየት ሰጡ ነበር። ማለባት እርሶም ሰምተውታል ብዬ አስባለሁ። ዶክተር ገዳ ኦልጂራ የኦነግ ቢሮ ኃላፊን ማናገራ ነበርና እኛ መረዳት ይቻለው በዶክተር ገዳና በአቶ አራርሶ መካከለም ልዩነቱ የተፈጠረ እንደነበረ ነውና እስቲ ስለዛ ስብሰባ ይንገሩኝ። ያ ስብሰባ እንደሚካሄድ እርሶ እውቅና ነበሩት? ያውቁ ነበር ያ ስብሰባ እንደሚካሄድ? ስብሰባ እንኳን እንደመደረጉን አላውቅም። ግን ልዩነት እንኳን አልነበረንም ከአራርሶ ጋር። ይሄ አዲስ ነገር ነው ለእኔ። ስብሰባ መደረጉን ምንም የማውቀው አልነበረም። ምክንያቱም ከግንኙነት ውጭ ነኝ። ስዕሉን የለኝም ምን እንደተደረገ። አሁን ደግሞ ገና ነው እንግዲህ የማጣራቱ ጉዳይ። እኔ አይደለም የህግና የቁጥጥር ኮሚቴ አለ በጉባኤ የተመረጠ አመራርም ይሁን ወይም ደግሞ አባሎች በጥሞና የዕለት ተዕለት ስራቸውን መስራት እንዲቀጥሉ
የምን ጉዳይ የሚያጣራ አካል የግነ ቁጥር ኮሚቴ ስራውን እየሰራ ስለሆነ የሱን ውሳኔ ተጠብቆ ነው። ይሄን ደግሞ መጠበቅና በነሱ ትዛዝ መንቀሳቀስ ግዴታችን ነው። ያው የድርጅቱ የሚጠይቀን ነው። የሹም ሽርም ተካሄዷል ሲባል ነበር በዛ ስብሰባ ላይና በዚህ ላይ የሚሉኝ ነገር አለ ኦር የሚያረጋግጡልኝ ነገር? እዛ ደረጃ እንኳን እንዳልደረሰ ሁሉም ያመራር ስብሰባ አደረጉ የተያሉትም እንደዚህ አይነት እርምጃ እንዳልተወሰደ ነው የተናገሩት የሚል ነው የሰማው። አራርሶ ብክላ ራሱ ሌሎችም ተናግረውታል በሚዲያ። እሱም ሰምቻለሁ እኔ ራሴ በሚዲያ። በርካታ የኦነግ ከፍተኛ አመራሮችና ደጋፊዎች እንደታሰሩ እናቃለን በቅርቡ እና እናንተን አባላትና ደጋፊዎች ለማስፈታት እየወሰዳችሁት ያለው ጥረት ምንድነው? አመራርና የአባላት የቢሮ ኃላፊዎች እነዚህ በየጊዜው ይታሰሩብናል። አሁን በቅርብ ከአጫሉ ግድያ በኋላ አሁንም ይህንን ሰበብ አድርጎ የመድርጅቱ አመራር አካሎች ብዙ ነው የታሰሩት። ይህንን በሊስት አድርጌ እኔ የ103 ሰዎች ሊስት የቢሮ ኃላፊዎችና የአመራሮች ብቻ የሚያንትንም ቦታውና የት ቦታ እንደታሰሩ ቀናት ጭምር ይህንን ለአቃቤ ሕግ እንዲፈቱልን አስገብተናል። የመጨረሻ የህግ አዊ የህጋዊ አካሄዱ ቅር እስኪበጠስ ድረስ መስዋዕትነት ቢኖርም እንቀጥላለን። የፌዴሬሽን ምክር ቤት ትግራይ ክልል ያካሄደ ያሰበውን ክልላዊ ምርጫ እንዲያቆም ጠንከር ባለ ደብዳቤ አሳስቧል። የፌዴሬሽን ምክር ቤት የትግራይ ክልል ምርጫውን ለማካሄድ የማይቆጠብ ከሆነ ህጋዊ እርምጃ እወስዳለሁ ብሏል። ምክር ቤቱ ትግራይ ክልል የሚያካሄደውን ምርጫ ማገድ ይችላል? ጅባ ታምራት ተጨማሪ አለው። የፌዴሬሽን ምክር ቤት ከሶስት ቀናት በፊት ለትግራይ ክልል ምክር ቤት በጻፈው ደብዳቤ የትግራይ ክልል ህገ መንግስታዊ ስርዓቱን አደጋ ላይ በሚጥል ድርጊቱ የሚቀጥል ከሆነ ምክር ቤቱ በህገ መንግስቱና ሌሎች ህጎች የተሰጠውን ስልጣን ለመተግበር ይገደዳል ሲል አስጠንቅቋል። ለመሆኑ የፌዴሬሽን ምክር ቤት የትኛውን ስልጣኑን ተጠቅሞ የትግራይ ክልልን ምርጫ ማስቆም ይችላል ስንል ዶክተር አደም ካሴን ጠይቀናል። አንቀጾቹን ህገ መንግስቱ አንቀጽ 62 ንዑስ አንቀጽ 9 ከዛም በተጨማሪ ደግሞ ይህንን አንቀጽ ለማስፈጸም የወጣው የአዋጅ ቁጥር 359 አንቀጽ 12ን በግልጽ አድርገው ጠቅሰዋል። አዋጅ ቁጥር 251ም አለ እና ተጠቅሷል። በአጠቃላይ አንቀጽ 62 ንዑስ ቁጥር ንዑስ አንቀጽ 9 የሚለውን የህገ መንግስት ስርዓቱ ሊያዛባ ስለሚችል የፌደራል ጣልቃ ገብነትን እናዛልሉ። እንግዲህ የፌደራል ጣልቃ ገብነት ምንድን ሊመስል ይችላል የሚለው ህጎቹን በተለይ አዋጅ ቁጥር 359 አንቀጽ 12 እና ከዛ በታች ያሉት ስትመለከት ሙሉ ዝርዝር የለም፣ ግን ሁለት ነገሮችን በተለይ ያወጣል። ያም አንደኛው ምንድነው የሚለው ወይም የፌደራል ፖሊስን ወይም የፌደራል መከላከያ ሰራዊትን ሊያሰማራ ይችላል ይላል። ከዛ በኋላ የፌደራል መንግስቱ ራሱ አማራጭ አለው፣ የፌደሬሽን ምክር ቤቱ ያለውን ማድረግ አለበት፣ ማዘዝ ይችላል ነው የሚለው። ኦርደር ነው የሚለው በእንግሊዝኛውም። እና ከዛም አልፎ እንደውም ምን ይላል የክልሉን ምክር ቤትና የክልሉን ካቢኔ አውርዶ ጊዜያዊ አስተዳደርም ሊያቋቁም ይችላል። እንግዲህ ይሄ እንደ መጨረሻ አማራጭ ነው፣ እነዚህ መሆን አለባቸው የግድ ማለት አይደለም። ጣልቃ ገብ የሚለው ሰፋ ያለ ሊሆን ይችላል፣ ግን እነዚህ ነው በግልጽ የሚያሳያቸው። የትግራይ ክልላዊ ምርጫ ማካሄዱ ህገ መንግስታዊ ስርዓቱን አደጋ ላይ የሚጥል ነው ወይም ደግሞ የኢትዮጵያን ፌዴራል ስርዓት የሚጎዳ ነው? እንግዲህ እንደ የፌዴራል ስርዓት ዋናው መተዳደሪያው የስልጣን ክፍልፍሉን በማክበር ላይ የተመሰረተ ነው። የፌዴራል መንግስቱ ለክልሎች የተሰጠውን ስልጣን ማክበር፣ የክልሎቹም እንደዚሁ የፌዴራል ስልጣኑን ማክበር አለባቸው። አሁን ችግር የሚያደርገው እንግዲህ በሌሎች ሀገሮች ላይ ራሱን የቻለ ፍርድ ቤት ነው። ተጥሷል ወይ የክልል መንግስት የፌዴራል ስልጣን ወስዷል ወይ ወይም የፌዴራል መንግስት የክልል መንግስት ስልጣን ተቀራምቷል የሚለውን የሚወስነው ራሱን የቻለ ነፃ ፍርድ ቤቶች ናቸው። በእኛ ሀገር ችግሩ ምንድን ነው? ተጥሷል ወይም አልጣስም የሚለውን ነገር የሚወስነው የፌዴራሉ ፖለቲካዊ ስርዓት የፖለቲካዊ ተቋም ነው። ያ ነው እንግዲህ ነገሩን ለፖለቲካ ጥቅም ተብሎ ነው እንደዚህ የተባለው ሊባል የሚያስችለው እንጂ ያ ከተወሰነ እንግዲህ ደብዳቤም የሚለው ያንን ነው። እንዳውም የፌዴሬሽን ምክር ቤት የፌዴራል መንግስቱ ሚኒስትሮች ምክር ቤትን ጣልቃ ግባ ከተባለ የሚኒስትሮች ምክር ቤት እምቢ ማለት አይችልም። ትዕዛዝ ነው፣ ባይፈልግም። አሁን በቅርብ ጠቅላይ ሚኒስትር አብይ አህመድ ምንድን ነው ያሉት? እኛ አንገባም፣ እርምጃ መውሰድ የመከላከያ ሰራዊት የማሰማራት ሌላ አይነት እርምጃ የመውሰድ ቅድም የለንም፣ ፍላጎትም የለንም ብለዋል። ከዚህም በተጨማሪ እንደ አንድ ሌላ አማራጭ ምንድን ነው፣ ለምሳሌ ከዚህ የሚቀል የፌዴራል በፌዴራል መንግስት የሚተላለፈውም
የገንዘብ ከፌደራል በኩል የሚገባውን የገንዘብ ለድጎማ ለክልሎች የሚሰጠውን ድጎማ ማቆም ይቻላል። ዶክተር አደም አሁንም አንድ ሊሰመር የሚገባው ነጥብ አለ ይላሉ። ይሄም ክልሉ ክልላዊ ምርጫ ማከናወኑ ህገ መንግስታዊ ስርዓቱን ያፈርሳል የሚለው ዋናው ጥያቄ ነው ይላሉ። እንዳው ለደጋግመውና ዋናው ጥያቄ ምርጫውን እናካሄዳለን ብለው በማለታቸው የህገ መንግስት ስርዓቱን አፈርሰዋል ማለት ይቻላል ወይ ነው የሚለው። እዛ ላይ ነው አሁን ዋናው ጥያቄ። በሌላ በኩል ለህግ ባለሙያው አቶ በርሂው ተወልደ ብርሃን የትግራይ ክልል ክልላዊ ምርጫ ማካሄዱ የትኛውንም ህግ አይተላለፍም ይላሉ። የትግራይ መንግስት ያደረገው ምንድነው? የምርጫ ሂደቱ ከዓለም አቀፍ ህግ ሆነ ከኢፌድሪ ህገ መንግስት የምርጫ ህግ የማውጣት ስልጣን አለው። ሁለተኛ የምርጫ ስርዓቱን በራሱ በፈቀደው መልኩ ማካሄድ የሚችልበት ተቋሞችን ማደራጀት የሚችልበት ሁኔታ ስላለ በእኔነት ህገ መንግስታዊ ስርዓቱ ማስከበር እንጂ የተጣሰ ህገ መንግስታዊ ሂደት አለ ለማለት ሞራላዊም ህጋዊም ፖለቲካዊም መነሻ የለኝም። ከቢቢሲ አማርኛ ጋር ናችሁ። አጫጭር ዜናዎች ላሰማችሁ። ኢትዮጵያ ከፍተኛ ቁጥር ያለው የቫይረስ አሃዝ አስመዝግባለች። የጤና ሚኒስቴር አመሻሹን ይፋ ባደረገው መረጃ መሰረት ባለፉት 24 ሰዓታት ለ8957 ናሙናዎች ምርመራ ተደርጎ 915 ሰዎች በቫይረሱ ተይዘዋል ብሏል። 11 ሰዎች ደግሞ በቫይረሱ ምክንያት ህይወታቸው አልፏል። 187 ሰዎች ማገገማቸውን ሰምተናል። የአቶ ልደቱ የጤና ሁኔታ ከፍተኛ ስጋት ውስጥ ነው ሲል ፓርቲያቸው አስታውቋል። አቶ ልደቱ በታሰሩበት ጣቢያ ከሚገኙ መርማሪዎች መካከል ኮሮና ቫይረስ የተገኘባቸው እንዳሉ መስማታቸው የጤና ስጋት ላይ እንደጣላቸው የኢዴፓ ፕሬዝዳንት አቶ አዳነ ታደሰ ተናግረዋል። አቶ ልደቱ ከባድ የአስም ህመም ተጠቂ ሲሆኑ ከአንድ አመት በፊት ደግሞ የልብ ቀዶ ጥገና አድርገዋል ሲሉ ፕሬዝዳንቱ ገልጸዋል። ኬንያ በረራ ለተጀመረ ነው። በኮሮና ቫይረስ ወረርሽኝ ሳቢያ ዓለም አቀፍ በረራዎችን አቋርጣ የነበረው ኬንያ ከነገ ቅዳሜ ጀምሮ በረራዎች ትጀምራለች። ከኮሮና ቫይረስ ነጻ መሆኑን የሚያሳይ ወረቀት እስካመጡ ድረስ ለይቶ ማቆያ መግባት አይጠበቅብዎትም ተብሏል። ኢትዮጵያ፣ ዩናይትድ ኪንግደም እና ሩዋንዳን ጨምሮ ከ18 ሀገራት የሚመጡ መንገደኞች ለይቶ ማቆያ መግባት ከማይጠበቅባቸው ሀገራት ዝርዝር ውስጥ ተካተዋል። የዚምባብዌ ሚኒስትር በኮሮና ቫይረስ ምክንያት ህይወታቸው አልፏል። የግብርና ሚኒስትሩ ፔረንስ ሺሪ በኮሮና ቫይረስ ምክንያት ህይወታቸው እንዳለፈ ያሳወቁት ፕሬዚደንት ኤመርሰን ምናንጋጓ ናቸው። በሌላ በኩል የብራዚሉ ፕሬዚደንት ሚስትም ቫይረሱ ተገኝቶባቸዋል። የእንግሊዝ ፕሪሚየር ሊግ ሃያላኑ ቼልሲ እና አርሰናል ነገ በኤፍኤ ፍጻሜ ይፋለማሉ። በሁለት የአዲሱ ትውልድ አሰልጣኞች መካከል የሚደረገው ፍልሚያ ባልሞላ ካታንጋ ጭር ባለ ሚስማር ተራ ይደረግ እንጂ በቴሌቪዥን መስኮት ሚሊዮኖች እንደሚመለከቱት ይጠበቃል። ማን ያሸንፍ ይሆን? የዘንድሮ የፍጻሜ ፍልሚያ 139ኛው ሲሆን ከዛሬ 3 ዓመት በፊት በአርሰናል የተመረሙት ቼልሲዎች ግዙፉን የዌምብሊ ስታዲየም የበቀላው ድማ ለማድረግ ቆርጠው ተነስተዋል። ከቅርብ ጊዜያት ወዲህ መነቃቃት እያሳዩ ያሉት የስፔናዊው ማይክል አርቴታ ልጆችም በቀላሉ እጅ ይሰጣሉ ተብሎ አይጠበቅም። ቼልሲ እድሜ ለዩናይትድ ግብ ጠባቂ ዳቪድ ደሂያ ይሁንና ማንቸስተርን 3-1 አሸንፎ ነው ለፍጻሜ ደረሰው። አርሰናል ደግሞ የበርካቶችን ግምት ከንቱ በማድረግ ሲቲን 2-0 በመርታት ነው ወደ ዌምብሊ ያቀናው። የቢቢሲ ስፖርት ውጤት ገማቹ ማርክ ሎረንሰን የዚህን ጨዋታ ውጤት መገመት ከባድ ነው ይላል። ይህ የፍጻሜ ጨዋታ ብቻ አይደለም ይላል አውሮ፣ ይህ ደርቢ ነው። ቢሆንም ግን ግምት ካላችሁኝ አርሰናል 1-0 ረቶ ዋንጫውን ያነሳል ባይነኝ ይላል። የኤፍኤ ዋንጫ አሸናፊ በቀጥታ ወደ ዩሮፓ ሊግ ውድድር ያልፋል። ዘንድሮ ኦፊሻል Zendro official